ጤና ይስጥልን ተመልካቾቻችን። ወልታ ቴሌቪዥን በመልከቱ ቋንቋ ይማቀርብላችሁ ሰመንታዊ በራ ገብርደው። የዛሬው ደግሞ ባገራችን የሚገኙ መስማሳናችሁ ማበረሰቦች ወጣት ሰቶች በተለይ ታዳጊ ህጻናት ላይ ተፈጸመ ያለው ጾታ ወጥቃት በተመለከተ ተቆር ያደረጋል። መስባሰናችሁ ማበረሰቦች በመረጃ ጥረት ምክንያት አስገድዶ መድፈር ተበለገ ረገዝና ተለዩት ተገለጡ ወጋኛሉ። ባገራችን ኢትዮጵያ መስማሳናችሁ መስማሳናችሁ ወለብኞች ጉዳት አለባ ሰጋደው እምሮሰናት አለባችሁ በርካታ ተብረዝክፉት በእግሩት ወጋኛሉ። ከነዚህ ብረተብኩል ውስጥ በተደጋጋሚ ጥቃት የሚፈጸመው መስማሳናችሁ ላይ ነው። ፈጣኖቹ እናማናችሁ ለምን ጥቃት ደርስባችኋል? ምክንያቱ ስምር በሚለው ዘር አረገ እናይዋለን። የነን ተመርተ መከታተል መስማሳናችሁ የሚያስቡ እንዶ መስማሳናችሁ ወላጆች ታቸው ጥቃት እንዳይደርስ ተመርተ ስለመገጁ ኩራሳታን አነካታታሉ። መስማሳናችሁ ብራሰፍ ኩፍሉቹ በመረጃ አጥራት ምክንያት በተደጋጋሚ ተጠቅመውንበት ምክንያት ወንኛው መረጃ አጥራት ነው። ሚሰሙት ማበረሰብ ካካቢ ማበረሰብ ከሚዲያ ወር በተለያዩ መንገድ አሳቸው መከምችሉበትን መንገዶች ይማራሉ። አንድ ሰው አንድ ነገር የዳም ይችላል መረጃው ሲደርስ ሆነ መረጃው ደግሞ በተለያዩ መንገዶች ይሰጣሉ። ወን መስማት ሳላችሁ አካባቢ ማበረሰብ ውስጥ ሲኖሩ ማበረሰብ ውስጥ ቆንቋማችን ሰው ካለ አንን ተናጋሪ ዋሳ መረዳት አይችሉም። ሰዎች ወርስ በረሳችሁ ስለጾታው ቢጠቃት መካከሩ ሆነ መስማት አይችሉ። ሌሎች ጻናት ግን ወይ ሞጣ ሰይጥዎች ግን አዳምጥ ወንት መከራ እንዳለባችሁ ተመርተ ይወስዳሉ። መስማት ሳንግ በማይችሉበት ምክንያት ተቃተላችሁ ሰፍ ይሆናል። አሁን መስማት ሳንችሁ ለጾታው ቢጠቃት ተጠቅሚውንበት ምክንያቶች ምንድን ቢለው ጥያቄ ባራጃኑ ቀደም ሰደቻሉ። ባራጃው ውስጥ ደግሞ ማበራዊ ነገሮች አሉ፣ ሚዲያዎች አሉ፣ ተቋማት አሉ፣ በርካታ ነገሮች አሉ። አሁን በማበረሰብ ውስጥ ሰዎች እርስ በርስ ሲማማሩ ባንዱ ቆይ ደንከከር ሲያሩ ወይም አንድ ሰው ጥቃት ደርሶበት ስለሱ ጉዳይ ሲመካከሩ ሰምተው አሳቾን ይከላከላሉ። ከዚህም አልፎ ልጆቹ ጥቃት እንዳይደርስ መከራ ይሳታሉ። መስበሰናቾ ግን ከአካባቢው ማበራዊ የሚሰጠውን ትምህርት ወይም ወሬ ደረጃ ስለማይሱ ተጠቂ ሆነሉ። ሚዲያ ደግሞ ሚዲያ መረጃ አይኑ ውልበታል ተጽኖ ይፈጥራል። ለተሰብን በሳውስ ብዙ ሚሊዮን በላይ ማስተማር ይችላል። ባግራችን ኢትዮጵያ በርካታ ሚዲያዎች አሉ። ሬዲዮም መልእክት ይተላለፋል፣ ቴሌቪዥንም ይተላለፋል። ሶሻል ሚዲያም መስማሳናችሁ ግን ያደርስም። በሬዲዮም ቴሌፎን መልእክት መስማሳናችሁ ካት አይደለም መስማት አይችሉም። በዛ ዙሪያ ሲተላለፍ ትምህርት ሲሰጥ ትውጭ ይሆናሉ። በቴሌቪዥንም ቢሆን እንኳን በርካታ ተቋማት ንቁት ቋንቋ ትርጉም ያብረው ፎን ፕሮግራም አያቅርቡም። አጣት ምቆጣሩ ናቸው። ሀገሪቱ ውስጥ 5 ሚሊዮን በላይ መስማሳናችሁ አሉ። ይህንን የሚያልቁት ላለው ማህበረሰብ ስለ ቻይቪልስ እንዱም ጾታዊ ጥቃት ማስተማር ማለት በርካታ ህይወት ማትረፍ ነው። ነገር ግን አካታች ባለመኖሩ ምክንያት ተነሽነት ስላልኖረ መስማሳናችሁ ተገሉ በመሆናቸው ምክንያት መረጃ አያመልጥ አይገኛል። በሚዲያ ብዙ ጊዜ አተላመደው ብረተሰቡን ግንዛቤ መፍጠር ወቅታዊ ጉዳይ ሲኖር ማስተማር መከራው ነገሮች በሳለፍ ነው። ነገር ግን ንቁት ቋንቋ አስተርጓሚ እጥረት አለ። ሁሉም ተቆንጥ ቋንቋ አስተርጓሚ አካል ተግሙት እየሰጡ ባሉ የተበሰኑ ናቸው። ነገር ግን ባልታ በንቁት ቋንቋ ፕሮግራም ያቀርባል የት የሚያደርገው መስማሳናችሁ ሊያስተምሩ የሚችሉ ግንዛቤ ፍጥነት ነገሮች በማስተማሩ ነው። ሌሎችም ሚዲያዎች ከዚህ ተመርጡ በስለው ቢያስተምሩ በርካታ ህይወት ማትረፍ ይችላሉ። እና በሚዲያ የሚተላለፉ መልእክቶች መስማሳናችሁ አቃት ባለማንቸው ምክንያት በሚዲያ የሚተላለፉ መልእክት ሳልተከተ መረጃው ጥረት አጋጥማችኋል። እንዴት መከላከል እንዳለባችሁ ተጋጥማችሁ እንዴት ማድረግ እንዳለባችሁ ለማን ማስወቅ እንዳለባችሁ መረጃው አደረሳችሁ። በአሁኑ ጊዜ ትምህርት የሚሰጥ በትምህርት ቤት ብቻ አይደለም በብዙ ቦታ ትምህርት ይሰጣል። ይሰሙት ማህበረሰብ ትምህርቱን ተለያየ ቦታ ተመሩ በመሩ ይዘው በጣም ያካላት የሳጋጠማችሁ ወይም ተቀጣሪያችሁ ሰው ሳጋጠማችሁ መለከል ይችላሉ። መስበሰናችሁ ግን መረጃ አጥራት ምክንያት ተቀጣጥላችሁ ሆነሉ። በ
በተቋማት ውስጥ በርካታ ክፍሎች አሉ። አንዳንድ የፌደራል ተቋማት አሉ፣ ክልል ተቋማት አሉ፣ በቢሮ ደረጃም ተቋማት አሉ፣ ብዙ ተቋማት አሉ። በዛ ውስጥ ደግሞ ጸረ ኤድስ መከላከያ አለ፣ ሴቶች ጉዳይ መለከት ተከፈለ አለ። ነገር ግን አብዛኛውን ጊዜ ከልጓተኛ በጅምላ ነው የሚቀመጠው። መስበሰንቱ ችግር ሌላ ነው፣ የመሰነቱ ቁስል ሌላ ነው፣ ስጋድቤም ሌላ ነው። ሁሉን በአንድ ክፍል አካቶ አገልግሎት መስጠት ከባድ ነው። ነገር ግን መስማሰን ራሱን የቻለ በኋላ ወክሎ ቢቀመጥ ቁስሉን ችግሩን ስለመቅ በደመርኩ መታገል ይችላል። አብዛኛውን ጊዜ የምንነ በተቆማት ውስጥ አካል ጉዳተኛ ጉዳይ ዳይሬክቶሬት ተብሎ ተገፍቶ ይቀመጣል። እዛ የሚቀመጠው መስማሰን ወይን ይችላል፣ መይሰሉን ይችላል። ነገር ግን በድሎ ይፈጠራል። ስለዚህ በተቆማት ውስጥ ያለው አገልግሎት ተመስማስ ተረዳሹ ባለመሆኑ ምክንያት ወታው የጥቃት ሲፈጸም እንዴት መከላከል እንዳለባቸው ትምህርቱ ደረሰነት አይሆንም። ዛጆን ጊዜ ዓለም አቀፍ ቀናት ባላት ስከበሩ ወታው የጥቃቱም ስቱ ለሚፈጸም ስግዱ መፈቁም ትምህርት ሲሰጥ እንድቀም ወይም ባል ስለሆነ ለሁሉም ተራሽ ማድረግ አያስችልም። በዚህ ምክንያት በተቋም ውስጥ የሚሰጡ መከላከያ ትምህርቶች አሳታት ወጥቀይ ሳጋት ምንዴት መከለከ እንዳለባችሁ ለማን ማስወቅ እንዳለባችሁ ወራጆ ስለማደረሳችሁ አጠቃቱ ሰላባ ይሆናሉ። እዚህ ምክንያት በርካታ መስማት ሰላልችሁ አልተፈለገ ርግና ተገላጩ ሆናሉ። ኤችቪኤድስ ጉላላ ለማር ለሞን ተገላጩ ሆናሉ። ችግሩ ወነ ተገላጩ ምን ወራጆ አጥረት ነው። እዚህ ምክንያት መስማት ብለ ሰብ ክፍሎት የተገሉ በመሆናቸው ወራጆ አጥረት ምክንያት ወታው የጥቃት ተገላጩ ሆናሉ። መስማት ሰናት ለጥወታው ይጣቃት በማን ይፈጸምባቸዋል የሚለው ወንነት ማሳደግና በወላጆች ስራቀጣሪ ድርጅቶች እርዳታ አረጊ በቁ አረጊ ድርጅቶች ፈዳ ማካበሙ ባበረሰም ነው። ወላጆች ስለሚለው አብዛኛውን ጊዜ ባለተዳሮች ውስጥ አንድ መስማሳ ነው ቢወለድ በቃ መስማሳ ነው ተወለደ በሚነገር ተዳር ፍጭም ፈጭም ወሉ እንደዱቹ ደም ወላጅ ጣልቃ በየሰበ ጣልቃ ገባነት ምክንያት አዋረድ ከን ከልጉዳተኛ መስማሳን ሆነ። ስለዚህ ተዋደ ሞረን ፈልክም ቢል ፍጭ እንዲፈጸም ያገፋፈሉ እንደዱ ወላጆች ደም ወጫዎች ወላይ ጥለልፏል። መስማሳን ሆነ በቃ አልተብቁ ነገር ስለሞል መቀበል ከብዳጅዋል። ስለዚህ ፍጭ ለመፈጸም እንደሉቹ ልጆች እኩል አለመት ነገር አደረጋሉ። ወን አዲስ አበባ ውስጥ በርካታ መስማሳናቸው ልጆች ከአንድ ቤተሰብ ተወልደው መስማት በመወለዳቸው ምክንያት ጉዳና ይወጣሉ። ልጆቹ ትዳር የፈቱ ወሉ ወላጆች አልቱ ተገደው ተደፈሩ መስማሳናቸው ወሉ ታካ መስማሳናቸው ሲነሳ በቃ ከለመሰን ጋር ያይዙታል። አገራችን ኢትዮጵያ ውስጥ ለመስማሳናቸው ማበረሰብ ችሎታ እውቀት ጥበብ ማበረስ አምሩ ሰርጹ አልገባም። በቃ መስማሳናቸው ሲደስ ችሎታ ማለስ ጋር ነው የሚያዩት። ያውቱ ምገንታብ ትምርት ህብረተሰብ ውስጥ በስፋት አልተሰጠም። ራት ትምርቱ ሲቢኖር እንኳን ስለመስማሳናቸው በብዛት ትምርት አይሰጥም። ቃምሙራቹ ያለው መስማሳናቸው እንደማይችሉ ነው የሚያስቡት። በገጠር አካባቢ መስማሳን ከተወለደ በቃ አርገማን ይመስላልቹዋል። ጉቻዩ እንደበቀው ጉልበት ስራ መስጠት ገቢ ማስገኛ አደረጓቹዋል። እዚ በቃ እንደዴ ወላጆች መስማሳን ይስወድ ንሱ ለተበጥቀል መፈጸም ጥረት ያደርጋሉ ይፈጽማሉ ያስረግዛሉ ያስወለዳሉ። የብቻ ሳይሆን ጥለው የሚውዱም አሉ። ስለዚህ ወላጆች ግንዛቤ ጥረት ምክንያት መስማሳኑ ልጃችን ካደቀ እንዲላው ልጃችን ጥሩ ደረጃ አይደርስም መስማታችንን ብሎ ያስባሉ። የብቻ አይደለም በአካባቢው ትምህርት ቤት ስለሌለ እንዴት መማር ይችላል? ከሎቹ መስማሳን በመሆኑ ልጆቹ ስለሚሰሙ እንዴት ተቃቅሎ ይማራ መጥቋቁማ ይሆናል? እኔ መፍራት ይሰማኛል። ስለዚህ ለምን ወደል በሚል ስሜ ልጆቹን ወዳና አይጥላሉ? ፈለጋችሁ ደግቡ በዘምርት በጎንቻዎች ወስደፈራሉ። ነገር ግን መስማሳን ዲያን ችግር ሳገጠማችሁ በሚስጠነ የሚይዙት ምክንያቱ መናገር ማችሁ መስማሳን ስለሉ ስመታችሁ መግለጽ ከብዳችኋል። እዚህ ምክንያት መስማሳናችሁ ቦለዱ ተጩ ጥቀት ተረስባችኋል። በስራ ቀጣሪ ድርጅቶች ምን ነው ደግሞ ወጣቶች ላይ ነው መስማሳናችሁ ስራት ለማግኘት ጠባብ ነው። በተለይ በግል ተቋማት ድራችሁ ጠባብ ነው።
አብዛኛው ጊዜ ግል ተቋማት አትራፊ ናቸው። ምናልባት ቀጣሪው ተቋም ወላፊ ካልሆነ በስተቀር ከስር ያሉት ቀጣሪዎች ራፊ ይቆጣኛል፣ ለፈፍክል በሚል ስሜት ቦታቸውን ሳይመለከቱ ቦታቸውን ሳታውሩ ፈተና አልፈው ኢንተርቪው ላይ ሲቀርቡ መስማት በመላቸው ምክንያት ይጥሏቸዋል። አንዳንድ ጊዜ ደግሞ ባለፈው ትዕዛዝ ከተቀጠሩ ለቦታ ብትወጪ ስራ አታገኝም፣ ስለዚህ እዚህ ዳርክ ብሎ በግድ የሚጠይቁ ስራ ቀጣሪዎችም አሉ። መስማት ሰናቸው ደግሞ ይህን ስራ ባጣ እንጀራ አጣሉ ብሎ ያስባሉ። አብዛኛው መስማት ሰናቸው ከገጠር መጥቶ የሚኖሩ ነው። ምክንያቱም ገጠሩ ደግሞ የባሰ ግንዛቤ እጥረት አለ። እንዴት መስራቻል ብሎ ስለሚያስቡ ቀጥሯቸው ፈቃደኛ ይሆኑ። አዲስ አበባ ትንሽ እውቀት ስላል ወደዚህ ይመጣሉ። አንዳንድ መስማት ሰናቸው እዚህ አብረን እንሰራ ብሎ ጥሪ ስለመልጉላቸው ወዚህ ይመጣሉ። እዚህ ሲቀጠሩ ደግሞ ጥቡ ነገር አጋጥማችኋል። በርካታ መስማት ሰናቸው በዚህ አይነት ችግር ተጋላጩን ብዙ መስማት ሰናቸው ጉንቻቸው ናሉ። ነገር ግን ይህንን ችግር የሚታገላቸው ሰው ያላቸውም ተቋማት ውስጥ መስማት ሰናቸው ጉዳይ የሚከታተል ጽህፈት ቤት የለም። ያው ዋልታ ብቻ ነው ሌሎቹ መስማት ሰናቸው ትጋል የሚያደርገው። በርካታ ተቋማት ማህበራት አሉ። ነገር ግን ያስቡትን ያላሳካልቸው ሚዲያዎቹም ብዙ አሉ። ብዙ ጊዜ የምንታየው ሚዲያዎች ዜና ብቻ ያሳቅቡ ነው፣ ትርጓሚ ሳያስቀምጠ ነው። ይህ ለመስማት ችግር የሚቀርፍ ነገር አይደለም። መስማት ሰናቸውን ያገ ብዙ ገላጻ ማቅረብ፣ ጉዳቸው ለህዝቡ ማሳወቅ፣ ቦታቸው ማስመስከር ነው። እንዲህን ቦታ ሲፈጠኑ ግንዛቤ ሲገኝ መስማት ሰናቸው በሁሉም ቦታ ተካታቸው የሚሆኑት ብቻ ሳይሆን ደግሞ ደፋሮቹም ስጋት ይሰማቸዋል። መስማት ሰናቸው ወታላችሁ ብሎ ስመሱ ጥቃት ለማድረግ አይሞክሩም። ግንዛቤ ትምህርት በዝሙና ታቢቀት ሌሎቹም ተቋማት ልምድ ቢወስዱ ጠቃሚ ሰለባ የቀነሰ ያዳል። ቀጣሪ ድርጅቶች ብዙ ጊዜ የምታየው በቃችሁ መስማት ሰናት መናገር አትችሉም፣ ምን ታመጣለች ስራስ ወጣት አለው አትነግረውም ብሎ ያስባሉ። ምክንያቱም ስራስ ሰራ ያዩች መናገር አትችልም ለከመንጎን እትበቱን ጥቃት ሙከራ የሚያደርጉት። ሌላው ደግሞ እርዳታ አዳጊ ድርጅቶች ናቸው። አገራችን ውስጥ አብዛኛውን ጊዜ መስማት ሰናቸው የሚኖሩት በጎ አድራጎት ማዕከላት ነው። አንዳንዶቹ ደግሞ ለትምህርት ብለው በማህበራት ውስጥ ይኖራሉ። አንዳንድ ጊዜ ድርጅቶቹ ደግሞ መስማት ሰናቸው ለመቀበል ፈቃደኛ አይሆኑም። መስማት ሰናቸው ወደ ድርጅቶች ውስጥ ከገባ ተጨማሪ ወጪ ሆንብናል። ምክንያቱም ለሱ በአካባቢ ትምህርት ቤት የለም። ልጆቹ ድጋፍ የሚያገኙ ልጆቹ አባላት ወይም ምጣን በአካባቢዎቹ ትምህርት ቤት ይማራሉ። መስማሳኑ ከሆነ ግን ልብሱ የግድ ትራንስፖርት ያስፈልጋል። ትራንስፖርት ወጭ ሆንብናል ብሎ አለመቀበል አሳያሉ። ለጊዜ በግድ በልማና ሲገቡ እዛ ያሉ ሰራተኞቹ ደግሞ ምን ያመጣል በእኛ እርዳታ ነው የሚኖር ከፈለገና ባሉ አልንበለው ወታቢ ጥቃት ይፈጽሙባቸዋል። እዛ ውስጥ ደግሞ እርዳታ የሚደረግላቸው ተለያዩ ሰዎች አሉ። በአንድ ድርጅት ውስጥ እስከ 500 ቢኖሩ አንዱ ለሶስት መስማት ሰናቸው ነው የሚኖሩት። እነዚያ መስማት ሰናቸው ደግሞ አብረው ነው የሚኖሩት። ለመግባባት፣ ለመዳዳት፣ ለመታሰብ መጫወት ሲሉ ጉንቻቸው ስለሚመርጡ መስማት ሰናቸው ያለበት ቦታ አብሮ ወይት አደረጋሉ፣ ይጫወታሉ፣ ይግባባሉ፣ ይማማራሉ። የሚሰሙት ብዙ ናቸው። ህብረት ፈጥረው ጥቃት ያደርሱባቸዋል። በቀጣሪዎቹም፣ በድርጅቱ ባለቤቶቹም፣ በኃላፊዎቹም ጥቃት ይፈጸምባቸዋል። መስማሰናቸው ደግሞ ከወጥ ቤት ይኖራል በሚል ስሜትም ችግሩን ሚስጥሩን ይጸርገው ቆይታ ይኖራሉ። አይነት ጥቃት ደግሞ አጭር ጊዜ የሚቆያለም ብዙ ጊዜ የሚቆየ ነው። እርዳታ ድርጅት ውስጥ ደግሞ በርካታ ሰዎች ይኖራሉ፣ ረዥም ጊዜ ይቆያሉ። ትምህርታቸው ጨርሱ ድረስ ቢያንስ 12 ዓመት ይፈጃል በረት ሲገቡ። ለዚህ ብዛም ሲቆዩ ደግሞ ጥቃቱ ጊዜው ይሄዳል። ሌላው ደግሞ በአካባቢው ማህበረሰብ ነው። መስማት ሰናቸው በአንድ ማህበረሰብ ሲኖሩ የሚሰሙት ማህበረሰብ ብዙ አይደሉም፣ ትንሽ ናቸው። እነዛም ተበታትነው ነው የሚኖሩት። በአንድ አካባቢ መስማት ሰናቸው ሲኖር ብቸኛ ነው። ምክንያቱም አካባቢው ነዋሪ ቋንቋ አይችሉም። አንድ ሰው ከማህበረሰብ ጋር ጥሩ ግንኙነት የሚኖረው እርስ በርስ ሀሳብ ለሀሳብ ሲለዋወጥ ሲግባባ ነው። ነገር ግን የሚነገረውን ካልተረዳ ጥሩ ግንኙነት ስለማይኖር ራሱን ገለል ያደርጋል። መስማት ሰናቸው ብዙ ጊዜ ማህበራዊ ግንኙነት ያላቸው በትምህርት ቤት ውስጥ ነው። አካባቢ ማህበረሰብ ቋንቋ ስለማይችል ብቸኛ ይሆናሉ። እሷን ብቸኝነት ድክመቷን አይተው ተከታትለው ህብረት ፈጥረው ጥቃት ይፈጽሙባቸዋል።
لذي أكابابي وما بريسة في النواب وشو مثلا يسموت ما بريسة فين أنت مرت أتلجو مسمى سنة شو تو أتساق تمو مكر بمستد بمستمر تنك أكين تارك بيستمرت ترو جنزاب إنه ران شوال مسمى سنة شو تاند بمعنى إن ديت يفتح ما لم يلو تكاد بولت ثمن كان لم يفتح مو بمعنى كات هلا بين كجرا هلا أول بمعنى كات هملو إذا يوم كده تكاد يفتح موت ونقوم مخلو سوود شدة كابي ما برسه بتشمرنو أول ونقوم مخلو سوود سلام منو إن كاكل واتات مازن أكل كفلت شنا كاكل ليزيا تكاد فتح ميو كله سب بمقوى جاستي ومش بمال سوانا تكفل جانا كاكا سميت انتنزا سا ارقل سانا استيق مو نونيكر اين مسرال شو مقومكو تمرت مسرال شوال مقومكو سوانا تكفل منكي كي سلوانا جاستي ماني بلو سلم يسب لانيكر اسبم لازي باكا الكفلوت شو بمانا كاكا تل تكات مفلسو مباركا تا رأسا بكفلوت شو بايلا من كاتنو أنا أقول ما تقولوا سووا كان دمس ما سنة سيد تكاد ما فاز من سيف اللبو مثل بما سيد بما نجر اسمه تكاد كاش نقولش بما سيد نتافر بما رك نتناكد بما رك راس فالوس كتون تارك بما رك تكاد يفتح مانو يب زوجة زي متاجو بمسموت ما بعرف سوست أكابي ونواري بتمر بيت هلا فوجو دايدك زي ملك قام قاصر قام موجو يتهيأ لازم قام قال يستمر بمالت وين بدمو قام قال يشيل مسليز سيل يي بمالت يا سايو كاس كاس هذا كان تكاد يفتح مانو دان تتانا سديكم تلك سو باري أيوكم بزوك هذا تكاد يفتح مانو دان نزي ما بابا ليل ما ثالل ما جوهت كامست سوتا مستات عيل بس بس أنا شو دمو بمالك بيجي وين نتايت منو بدأون مكابلوته دارك تلك سو سازوج بمالت فراتي سمان شوال وش ما متعود دارك إذا مسمى سلام شوال دكم لما تري مسات استوات أو متنو لما تفلك بلو من ناقر سمان شلو سمتا تمقل سلام ما شلو من ناقر يقبله يلا يلاو تكبو متنو ما كابي وما عبر سب يمنورو سمي وما عبر سب أنت مسمى سيد تكلت تمرت بيت لا درسش مكناهم تم ما كابي تمرت مرت بيت سليل ثالث برتنا متكمتن عندما بلغت قدم وجهنا من بارجو إذا كباب جميل ور بيت من تين علو لكن زوجت ما تبي لارس بنا تاكي بي بمالت لكن أنت ما تبي تجيب سود بجمل لوس وجيب سود بجمل لوس تكاد نفوت مرة عندما بلغت قدم ويبوي نتام وتشا جوني ساتلو ممكن أنتم وجهي ما داني فيل قالو توات ترانسبورت تاو تاو تمرت سيمانوس وجهي هو تاو يوم وجه ما يشول بلغت قدم وتشا جون كابي ما بريس أداني بلوي ساتلو ين أقدر من تاتك مو تكاد تفتح مو بعد شوي بس هل بيمس تريز أقوله بناكو أدا غير سبناي بلوي أقوله بس ما سنة شو ما بره سمدو بو تشوز سويس تمدو بو تشوله سوى لو دو مسمى سنة تشوله كجزء بوالا مسمى سنة تشوله بكافل مسمى سنة تشوله سويس تمكاتي شو إلا يجي بكافل مسمى سنة تشوله مراجعون كريدو كتلفزيون كتلفزيون أدمت وراساتوني كالا كالالو زم تشغر يلا باتشوم إيه مايلت فلو ما دردون بكا فلون حسانا تاولو غن مكالا كامن غدون آيوكم تكزيو بولي عالو تمسما سنان شودكم لسان قوان قوانا غريمي شلو شوانا تشغر يلا أساتو مكالا كالا شلالو حسانا تس كبارنو باتم سوالاو تمسما سنان شودكم دم أوتو مناجر أكل على بطنهم. عند سان مناجر ميتشلو قالون شيء سامانو. يسامون قال ده كم وين نكران. بس ما سانو خو نكر. يا قال ندي بالبتلو مناجر أتشلو. هانو دم أوتا قالون ساسم متى أتشلو. ندي بتمزاس لما تكات متفس مبين أنت ما إنا. لما نزم تارك بلو مناجر سلام ما يشون لون بيشوا تاي كبلو. يز بكافل مسما سنن كغزي بوالا ناس بلاو دو مسما سنن تشالو غنزابين يوناتالو بزي مكنات دكماتاچون بمايت تقات يفاص مبال تشال اون سي بلاو دو مسما سنن كغزي بوالا بكافل مسما سنرتو سوست متوبوچ شوتاچو لايال بزي تقات يفاص مون مناچو مسما سنن چمر دالچو مكنات ميچ ليچ دكماكو نيا قالو
يجزاو بلا يقولوا مس بس انتوا تاتشو يبقوا يقولوا بكا في المس مسالات مراجعوا لمسالات يبقوا يقولوا ምንታዎቹን ስለሚያውቁ በቀለው ተቀጭ ፈጽምባችኋል ወታው ቢተቀጭ ፈጽም መስማሰላንቹ አለ ሚሰሙት ብቻሉ መስማሰላንቹ ጭመርናችሁ ለብዛት የሚታየው ግን ሚሰሙት ማበላሰብ ላይ ነው ነገር ግን ይሄ ነገር ተፈኗል በርካታ መስማሰላንቹ መመራቹ ተደብ ይወለዱ ወሉ ወለቹ ይወለዱ መስማሰላንቹ ወሉ ግን ችግራቹ ድምጻቹ ህዝቡ ጠልተው በቀም በዝምታ ቢመስጠን የሚይዙትን ጥቃት ደርስበኛል አስፋርት ፈነለ ፖሊስ ለማስቡ ምን በመስጠሪ ይዛሉ ከትግራቹ ጋራ ይኖራሉ መስማሰላንቹ በተለይ ሲበለዱ መስማሰላንቹ ያላልቹ እብቀት ከሚሰሙት ጻናት ጋራ እኩል አይደለም ሚሰሙት ጻናት አካባቢ ማበረስ ኩለቱ ከልትልብዩ ብዙ ነገር ተመረው ግን ታብ ያገኛሉ ለምሳሌ ኢትዮጵያ ልጁ ቴሌቪዥን ፕሮግራም አለ ምትርጉም አይታርጉም ቢተርጉሙም ፖን ትንሽ ነው አይታይም ለዚህ እነዚህ መስመውት ጻናት አይተ ወራሳቸውን ተነቀቀሉ ወላጆቻቸውም መክሯቸዋል ማንንም ወታይሰጥ አትቀበል ነስል ቢበል ብሎ ሲመክሯቸዋል ያረዳሉ መስበሰንት ወላጆችስ ለመምከር ቆንቋ አይችሉም ማስረዳት ቆንቋ ስለማይችሉ በቃ ምንም መታ ያልፋሉ ነዚ በሚሰሙ ጻናትና መስማሰሉ ጻናት ሰፊ ልጅነት አለ ጠቃቱ ሰለባ ምኑ መስማን ሳለልቹ ተጨማረ ጉዳት ተገለጡ ነው ምኑት አንዴስ ወከል ጉዳት ጃሲ ባል ወገብ እግር ወይም አምሩ ብቻ አይደለም በሰነም ሁለት ወዳረው ወከል ጉዳተኛ ነው በህፃንነት ድብው ወታው ጥቃት ተጎዳ ህፃን ሳይድክ ባምሩ መጥፎ ይገር ይዞን ማይድከው ራሱን ዝቀተኛ ግምት ይሰጣል ከሉሱ ጋር አወዳደርም በትምህርቱ ብቁ አይሆንም በቃ ራሱ ወደስ ስለሚሰማው በታችነት ስለሚሰማው በብልጭነት ይኖራል በሰነቦና ይቆዳል የተጨማሪ ጉዳት ነው በመስመሰነት ተጨማሪ ለሌላ ሰነቦና ጉዳት ነው እንደሰው በመሩ ሰነቦና ሲቆዳ ተስፋ ይቆርጣል ሰለው ላይ ሰቦን ነገር ለማሳይ ይተዋል የጠቃት ውዳት የሚለው ምንድነው? አንድ መስማሳ ነው ወጣን ወይም ሌላ አብራሰብ ክፍል ጠቃት በደርስበት ያልጭ መጥፎ ነገር በመምኑ ስለሚይዝ ያለው ለመፈጸም ያስባል። አንድ መስበሳ ነው ልጅ ጾታ ጠቃት ቢፈጸምበት ጠቃቱ ልብሱ ብቻ አይደለም ችግሩ ወላጆቹ አካባቢ ማበረሰብ ለሀገሪቱ ጭምር ነው። ጾታ ጠቃት ከተጎዳም ያለው ላይ ጠቂ አጥቂ ሊሆን ይችላል በሰኛ ይጠቃል መጥፎ ነገሮች ይጠቀማል ሀገር አጥፍ ይሆናል ለዚ አንዳግ ሊያድግ የሚችለው ደግሞ ያተመለሰ ኃይል ሲኖር ነው ለዚ መስማት ሰብራሰብ ክፍሎች እነዚህ አይነት አጥቂ እንዳይሆኑ ሁሉም ተቋማት አላፊነት ወስደው ቢሰሩ መስማሰናቸውን ቢያካትቱ በተለይ በተለይ ህትወች ናጽና ማበረቅ ጉዳይ ሚኒስተር መስማሰናቸው ከፈል ከፍቶ ህብረተሰቡ እንደነጠቃት ሲያጋጥም አጥፎቹን ለክ በማቀረብ ረተሰቡ በስፋት በማስተማር ችግሩ በስበገድ ይቻላል። እዚ ወለደርሽዋ አካላት ለጨማሪ ሌሎች ሚዲያዎች እንደ አይነት አስተማሪ ፕሮግራም በማዘጋጀት መስማሰናት ወጣው ጥቃት ተገላጭ እንዳይሆኑ አሳቾ መከረም ይችላልበት መንገድ በማስተማር ችግሩን ማስቀረፍ ጥረት እንዳዳሩ መልካም እናስባለን። የዛሬው ፕሮግራማችን እነን ይመስላል። ሰምን በላስ ከምን ገነ መልካም ቆይታ